ሰላም ውድ የቆያችሁ ተከታታዮች፣ በያላችሁበት ሰላም ለእናንተ ይሁን በማለት ጠቃሚ ርዕሰ ቪዲዮ ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ ከመረጃዎቹ መካከል ሰሞኑ በብዛት አይተናቸዋል፣ እጅግ በጣም አነጋጋሪ የሆኑ በኢትዮጵያም በእንግሊዝ ሀገርም ስለ ኢትዮጵያ ታሪክ እጅግ በጣም አነጋጋሪ ነገሮች ተከስተው ታይተዋል። ይህ ሁሉም በመንጋ ከብቶች እየተነሳ ነው። ነገር ግን ሁላችንም እናውቀዋለን፣ ምክንያቱም ለኢትዮጵያ ያዘኑ መስለው ነገር ግን ለስልጣናቸው ብለው የሚፈጥሩት ሁከት እንደሆነ ሁላችንም እየታዘብነው ነው። ይህ ደግሞ ከአንድ የደነቆረ ሕዝብ ጋር እኩል መጋጨት ኢትዮጵያ ስለሌለባት እኛ ደግሞ በተቻለ መጠን ፍቅር እየሰበክን ዘረኞችን እያጠፋን መንቀሳቀስ እንዳለብን ይገባኛል። ውድና የተከበራችሁ የመቆያሸው ተከታታዮች በተቻላችሁ መጠን ዘረኞቹን በጋራ እናጥፋ በማለት እኔም እንደ አንድ ኢትዮጵያዊ ማስተላለፍ የምፈልገው መልእክት ነው። ባለፈው ዕለት በሰራሁላችሁ ቪዲዮ አንዲት ግን ዘረኛ ጂጂክያ እንግዲህ በአጫሉ ሞት የተነሳ ደንግጣ ኮማ ውስጥ እንደገባች ጫናችሁ ነበር። ነገር ግን ሰውንና በተቻለን መጠን ብታስቀይመንም ይቅር እንበላት ብለን ነግረናችሁ ነበር። የማትረባ ሰው መሆኗን በዓለም ያስመሰከረች ነች። ኢትዮጵያን ያዋረደች ቱቦ ነች። ምክንያቱም ከአቅሜ በላይ ስለሆነች ምንም በትዕግስት የማወራበት ትዕግስት የለኝም። ምክንያቱም ይቺ ሰው ሁላችሁም አይታችኋል። ከህመሟ አገግማ ብትወጣ ዩቱብ ላይ ወጥታ ለመስራት ዩቱቡ እጅግ በጣም እንደ ፌስቡክ የቀለለ ስላልሆነ፣ ዩቱብ ደግሞ ህጎቹ በጣም የጠበቁ ስለሆነ ዩቱቡን ለመተዳደሪያ ለሽቅሏ ስለምትፈልገው እንዲዘጋባ ስለማትፈልግ ፌስቡክ ላይ ሀሳቧን በማምጣት ፌስቡክ ላይ ባሉት ተመልካቾቿ የማይረባ የጥላቻ ዘሯን እንደዚህ እየዘራች ትገኛለች ማለት ነው። ይህ ማለት ደግሞ እንደ አንድ ኢትዮጵያዊ ቆም ብለን ስናስበው ኢትዮጵያን እንደማትወክል ሲቀጥል እየወጡ አንዳንድ መረጃዎች ይገኛሉ። ይህ መረጃ ምንድን ነው? ይች ሰው እንደ አንድ ነጭ ፈረንጅ በሂደት በጥቁር የተደቀለች ነች። መጨረሻ ላይ በሂደት አማርኛ ለምዳ ኢትዮጵያ በምትኖር ሰዓት አበሻ ገባችና ወለደች። በመጨረሻ ኢትዮጵያ የኔ እያለች ትሰብክ ነበረ። ምክንያቱም ልጆቿ ሁሉ ነገሮቿ ኢትዮጵያ ስላሉ ሰብስባ ወዳለችበት ቦታ ለማድረግ ወደ አገሯ ለመውሰድ ስትል የግድ ኢትዮጵያን እያለች መስከብ ስላለባት ኢትዮጵያ እያለች ትሰብክ ነበረ። ነገር ግን በመጨረሻ ኢትዮጵያ ያሉ ቤተሰቦቿን ጠቅልላ ከወሰደች በኋላ ይህንንም ሀሳቧን ኢትዮጵያ የሚለውን ሀሳብ በመቀየር መጨረሻ ላይ ወረሞ በማለት ዘምታለች ማለት ነው። እጅጋየሁ እንግዲህ እጅግ በጣም በጣም አሳፋሪ ድርጊቶች በዚህ ሁለት ሶስት ቀን እያስተላለፈችው ያለው መርዝ እጅግ በጣም ማለት ነው የማይጠቅሙ መሆናቸውን በሰለጠነው ሀገር ላይ ሲያዋርዱ ራሳቸው ተዋርደው ሲዋረዱ አይተናል። ኢትዮጵያ ዳውን ዳውን፣ አበሻ ዳውን ዳውን በማለት መልእክት ሲያስተላልፉ አይተናል። የሰለጠነው ኢትዮጵያን የሚወድ ግን አባይን እንገድባለን እናስጨርሳለን በማለት በተለያዩ መልእክቶች የሚጠቅሙና የማይጠቅሙ በተለያዩ ሀገሮች ሲተላለፉ ዛሬ አይተናል። ይህ ደግሞ የሚጠቅመውና የማይጠቅመውን ራሳችን ሰው እስኪመክረን ድረስ መጠበቅ የለብንም እና የሚጠቅመንም ነገር እውነትም አባይን እናስጨርሳለን፣ ጠላታችንም እናስወግዳለን በማለት ጥሩ ከሚያወሩ ጥሩ ከሚሰሩ ጋር በመቀላቀል ጊዜያችን ማባከን ይኖርብናል። አበሻ ዳውን፣ ኢትዮጵያ ዳውን የሚሉት ራሳቸው ዳውን ይሁኑ በማለት እየተቃወምን ኢትዮጵያን ከጠላት ለማዳን የሁላችን ትብብር ያስፈልጋል። ውድና የተከበራችሁ አድማጭ ተመልካቾቻችን በተቻላችሁ መጠን ሪፖርት እያደረጋችሁ መቃወም ይኖርባችኋል። እውነተኛ ኢትዮጵያዊ ከሆናችሁና ለኢትዮጵያ ለሟቾቹ፣ ለቆሰሉት፣ ለወደሙት ንብረቶች የምትቆረቆሩ ከሆነ ይችን ሰው በምንም በምንም ይሁን ላለመከተል ሞክሩ። ሌላው የኢትዮጵያ መንግስት ከጀርመን መንግስት ጋር በመነጋገር በጀርመን ላይ እንድትታሰር ልትደረግ ነው። ይህ ደግሞ አንድ ሸክም ይቀልንና ማለት ነው። እንግዲህ ሆድ የባሰው ደግሞ አንዱ በእስር ቤት ይደፋት ይሆናል። ስለዚህ አንድ ሰው አገር ለመምራት መጀመሪያ ቀበሌ መምራት ይጠበቅበታል። ከቀበሌ በፊት ደግሞ ቤተሰብ መምራት ይጠበቅበታል። ቤተሰብን መራ ማለት አገር መራ ማለት ነው። ስለዚህ ይች ሴት ደግሞ ከእነዚህም አንዱ የለችበትም ማለት ነው። ምክንያቱም
እንኳን አይደለም ሀገርና ቀበሌ ይቅር ቤተሰብ የማታስተዳድር መሆኗን እጅግ በጣም በአነጋጋሪ ሁኔታ በሚዲያ ልጆቿን ስታዋርድና ለሆዷ ያደረች ለቤቷ የማትሆን መጥፎ ሴት እንደሆነች ሁላችን ያየነው ነገር ስለሆነ ሁላችንም ከማይጠቅም ሰው ጋር ጊዜያችን ከምናባክን ከሚጠቅም ነገር ጊዜያችን እየሰዋን ስለ ኢትዮጵያ ደህንነት እየሰበከን ብንቀጥል መልካም ነው እላለሁ። በአጫሉ ሞት ሰበብ አድርገው መንግስትን ገልብጠው አደጋ ላይ ፈጥረው ነገሮችን አባብሰው ለስልጣናቸው ጥቅም የተጠቀሙበትን የአጫሉ ሞት አደረጉት እንጂ ሲጀመር ለአጫሉ ሞትም አዝነው እንዳልሆነ በደንብ አይተናል። ምክንያቱም ትክክለኛ ለሰው ሟች አዛኝ ኢትዮጵያዊ ቢሆኑ ኑሮ 100 የደረሱ የሞቱ ሰዎችና ከዛም ደግሞ በሺዎች የቆሰሉ እንዲሁም የጠፉ ንብረቶች እዝነት ይኖራቸው ነበር። ይህም አልሆነም። አጫሉ አጫሉ በማለት የአጫሉ ሞት ምክንያት በማድረግ ወደ ስልጣን የሚሮጡ ዘረኞችን በጋራ እንከላከል እላለሁ። እንደ አንድ ኢትዮጵያዊ ሁላችንም በየትም ሀገር ብንኖር ይህ ዙረን ዙረን በየትም ሀገር ብንኖር ዙረን ዙረን የምትቀበለን ሀገራችን እትብታችን የተቀበረችበት ቦታ ነችና ሁላችንም ኢትዮጵያን ስለመስበክ ሁላችንም ስለ ፍቅር ስለ አንድነት ኢትዮጵያን በማለት በመስበክ ዘረኞቹን በጋራ እናጥፋለን። ሌላው የሚገርመው ነገር ቴዲ አፍሮ በማያገባው በማያውቀው ከዘር ከፖለቲካ አስገብተው ሲበጭቁትና ይሙት እያሉ የመግደል ስልጣን ያላቸው ይመስል ሲፈርዱበትም አይተናል። እርግጥ ቴዲና አብይ ይሙቱ እያሉ በአንድ ቢሰብኩም ቴዲ ምንም በማያገባው እንደዚህ በመባሉ እጅግ በጣም ቢያሳዝንም ነገር ግን የኢትዮጵያ አምላክ ጥሎ ስለማይጥለው እነሱ እንደዛ ስላሉት እሱ አይሞትምና ምንም ቦታ ሳንሰጣቸው ልንቃወማቸው ግድ ይላል። አብይም ቢቃወሙ ስልጣን ላይ ስላለ ነው እንላለን። የቴዲ ጥላቻና ሞት ግን ከምን እንደመጣ ባይገባንም እግዚአብሔር በፈራጆች ላይ እግዚአብሔር ፈራጅ ነውና የስራቸውን ይስጣቸው እንላለን። ስለዚህ ውድና የተከበራችሁ የመቆያሽው ተከታታዮች በያላችሁበት ከኮሮና ራሳችሁ እየጠበቃችሁ ሰላም ፍቅር ለእናንተ ይሁን በማለት እንዲሁም የኢትዮጵያ አምላክ እጆቿን ወደ ፈጣሪ ትዘረጋለች ኢትዮጵያ ወርቅ አትወርቅም በህዝቦቿ በፈጣሪ ኃይል ለረጅም አመት ትቆያለች። ሪስላችሁ የመጣሁት ይህን ይመስላል። በሌላ ርዕሰ ቪዲዮ ተመልሰን እስከምንመጣ ድረስ ሰላም ቆዩን እያልን እኛ እዚሁ እንሰናበታለን። በያላችሁበት ሰላም ፍቅር ለእናንተ ይሁን። አሸወይና ብለናል።